እንዴት ናችሁ? ነገ ከተጻፈውና ህግ ላይ ተመጫሽ አይቀፍ ነው። ባለቤቴ ሞታለች። እና ያን አይቀፍ የዚች ልጅ እናቴ ሞተች። ምን አይቀፍ ምን ያህል ጊዜ ሆናታል ከተወለደች? አፍና አገነ የልክን ላይት ነብሩም ላይ አንድ አመቷ ነው ገና ከተወለደች። ቢላለሳን ቃል ያከነከ ተነካ ግን ማና ወደ ወኪል አሳይ ተነካሽነት በጣም ታማተኝ ተነበር ግን የድረሱልን ጥሪ ሲሰማ ህሙማን ረስተ ሄዳ ተይ ያልኳት እን ተከፍላ ወጣ እዛው ሄዳ ይሄ አደጋ ሊደርስባት ይችላል። ወቅቱ ስትሞትም እኔ አብሬያት ነበር ማለት አይዟችሁ ነው አንዳንድ ነገር ተቀመጥ። እንዴት አላችሁ? ሰላም ነው? እግዚአብሔር ይመስገን ሰላም ነው። እዚህ ቤት ውስጥ ምን ያህል ሰው ነው የሞቱት? የሞቱት ሁለት ሰው ናቸው። ሁለት ልጆች ናቸው። 11ኛና 12ኛው ነበሩ። በዛ ችግር ደግሞ ሞቱ ቀሩ። አስክሬናቸው ተገኝቷል? አስክሬናቸው ተቀብረዋል። አይዟችሁ፣ ፈጣሪ መጽናናቱን ይስጣችሁ። እሺ እሺ።